ወደ እኔ መጣሽ ንግስቱ አባቴ አሁን እንኳን የመጣሁት አንድ ብርቱ ጉዳይ አንቺ ታላቅ ንግስት ሳለሽ ወደ እኔ እንድትመጪ ያደረግሽ ጉዳይ ምን ይሆን እስቲ እንስማ ነገሩ እንዲህ ነው ለዘመናት በስጋ እንጂ በእምነት ከኔ ተለይቶ ይኖር የነበረው ልጄ ቆስጠንጢኖስ ክርስቲያን ከሆነልኝ ብዬ ስለትን ተስዬ ነበር። ስለቴም ያኔ ብዙ ክርስቲያኖች ተስፋ የሆነውን ዕውራንን ሲያበራ፣ ለምጻሙን ሲያነጣ፣ ጎባጦችን ሲያቀና አይተው አይሁድ በክፋት ጉድጓድ ቆፍሮ የቀበሩትን የጌታዬን መስቀል ፈልጌ ማግኘትና ዳግመኛም የክርስቲያኖችንም በማበስ ነበር። አቤት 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 የእግዚአብሔር ድንቅ ሥራ! ብዙ ሰዎች ንግሥት፣ ብዙ ሰዎች ስለትን ተስለዋል፣ ብዙ ሰዎች። ያንቺ ግን ንግሥት፣ ያንቺ ግን ከሁሉ ይልቃል፣ ከሁሉ። እንግዲያውስ ንግሥት፣ ምን አደርግልሽ ዘንድ ታዥኛለሽ? ንግሥት፣ አባቴ ኪሪያኮስ መስቀሉን ፈልጌ ለማግኘት ብዙ ካወጣሁና ካወረድኩ በኋላ የጌታ መልአክ ተገልጦ መስቀሉ ያለበትን ቦታ አንተ እንደምታውቅና ይህንንም መስቀል ፈልጌ እንደማገኝ አንተ ልትረዳኝ እንደምችል በማመን ወደዚህ መጣሁ አባቴ ኪሪያኮስ። አሁን ንግሥት፣ ሻመት ለዓለም ሕይወትን የሰጠበት እውር ሲበራ ለምጣሙ ሲመጣ ሽባው ሲተረተረ እንቅልፍ የነሳቸው አይሁድ በክፋት በክፋት ተነሳስተው የጌታዬን መስቀል ቀብረውታል፣ ቆሻሻውንም ጨምረውበታል። አባቶች እንደነገሩ ታሪክ ላይም እንደምናነበው ይታይሻል፣ ይታይሻል። አሁን ይታየኛል አባቴ። እዛ ማዶ ካሉ ተራሮች በአንዱ ስር ተቀብሮ ይገኛል። እንግዲያውስ የጌታዬ መስቀል በየትኛው ተራራ እንዳለ በምን አውቃለሁ? ንግሥት፣ እንግዲያውስ ካህናትን ሰብስቢ፣ ዕጣኑም ይታጠን፣ ደመራውንም አስደምቂ፣ ለምልክት ይሆን ዘንድ የጌታዬ መስቀል ባለበት ተራራ ጢሱ ጎንበስ ብሎ ይሰግዳል። በዛውን መስቀሉን ታገኘዋለች ንግሥት። እሺ አባቴ፣ አሁንም ያልከኝ ሁሉ አደርጋለሁ። ንግሥት፣ እግዚአብሔር ይከተልሽ፣ እግዚአብሔር ከአንቺ ጋር ይሁን። ንግሥት፣ አሜን አባቴ። ማነህ ባለሟል? አቤት ንግሥት ሆይ። ሺህ ዓመት ንገሺ። በድፍን ኢየሩሳሌምና አካባቢው የሚገኙትን ክርስቲያኖች በሙሉ ንግሥት ሌኒ የጌታን መስቀል ፍለጋ ወጥታለችና ሁሉም ሰው በፍለጋው ላይ እንዲሳተፍ አዋጅ ንገር። አዋጅ! በኢየሩሳሌምና አካባቢው የምትገኙ ክርስቲያኖች በሙሉ ንግሥት ሌኒ አይሁድ በክፋት የቀበረው መስቀል ፍለጋ ወጥታለችና ሁላችሁም ተከተሉ ተብላችኋል። የሰማ ላልሰማ ያሰማ። አጃጅ! Yeah.
Ahuna amre na,
Ne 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 ne
አምላክ እንዘምር በእውነት እንኳን